መግዛእቲ ብሓይል ብረት ስዒሩ ናጽነት ከበስር ዘንቀደ ሰውራ ኤርትራ ሞቕ ገዝኦምን ውልቃዊ ዋኒኖምን ራሕሪሖም ብዝተወፈዩ ንኹሉ መስገደላት ክሰግሩ ብተጋዳላይ ዝማዕርጎም ተጋዳላይ ዝሽምሓላሎም ዜጋታት ይማሚቖም ተጋዳላይ ናይ ግዳም ኢድ ከይጠመተ ብገዛ ዓቕሙን ተበላሕትነቱን ዘማዕበሎን ቀንዲ መለለዩ ክኸውን ዝበቕዐን ነጸላ ዝማእከሉ ዕጥቂ ኣማዕበለ ዕጥቅን ከላ ነጸላ ክዳናሱ ገዛናሱ ነጸላዊ ዝተጠውዮ ተጋዳላይ ዝበሃል ዋላ ህዝቢ ቅዱ ሸዓተመትን ሱሳን ሸመንተ ወር ሓሙሽተ ዕለት ሓሙሽተ ናብ ካልኣይ ክፍሊ እየ ተሰሊፈ ዘበነ ክፍልታት ማለት እዩ ሕጂ ምስ ነፀላኦም ፀኒሖም ንምስ ነፀለ መፅአ እዮም ነፀላስ መፅቡቕ ተማሊኣ ኢለ ክሳብ ትበሊ ቦታ ነፀለ ግዜ ፀኒሐ ኣብ 73 ሜታላለየ ኣነ ነፀላ ካብዚ ዋዮታት ነይሮም ኣብዚ ናይ ህዝባዊ ግንባር ናይ ህዝባዊ ሓይልታት ሽዑ ማለት እዩ ክንወፅእ ከለና ነፀላ ሓፂር ስረ ኮንጎ ተማልኡ ኢሎምና ነፀላ ኮበርታ ድ ዝግበር ነፀላ እዩ ንፈለጠ ኢና ሸዕንሕና እንታይ ዳ ዩ ነፀላ ተኸውን ዳ ገነ መለ ኢልና ገዚእና መቸም ነፀላ ሕጂ ካብ ስመራ ነፀላ ገዚእና ወፂና ማለት እዩ ደርጋ መብዛሕትካ ተማራይ ስለዝኾንካ ክትከይድ ከለካ ውን በቦኻ ነዲኻ ስለዚ ትነግር እታ ዓራት ኣብቲ ዓራትካ ዝነበረት ነፀላ ንዓ ሒዝካ ካ ትብገስ ክትጋደልቶ ኮንካ መጀመርያ ነፀላ ሒዝካ ከምትወፅእ ካብ ኣሕዋት ናርእና ኢና ምክንያቱ ኣንሶላካ ሓንቲ ጎዲላ ትፀንሐ ኮንጎና ኣንሶላን ሒዙ እዩ ዝኸደ ኩሉ መንእሰይ ኤርትራ ማለት እዩ ስሳን ሽዱሽቲ أول واحد نيرو كالي مقبي كب هزبيو بوطان ربوطان نخلقه خب عدين وعدين نخلقه خب تنبر بعده هزبي قاعنا تيجلو سلزو تقبلو بصبق يتقبلونه ኣብቲ ዋነት ኣብ ጃብሃ ብዙሕ ብስክሊት ኣይነበረን ብስክሊት ዓባይ ኣይነበረን ጓል ብስክሊት ንብሎ ሕጂ ዚ ናይ ህዝባዊ ግንባር ኣይነበረን ሕጂ ዓፂፍካ ኣብ ኣርባዕተ ኣንጎሎ ዓፂፍና ኣብታ ጋሽ ኢና ንገብራ ተዓፂፉ ኣርባዕተ ኣንጎሎ ከም ዝኸውን በዚን በዚን በዚ ከዓ ፀቢብና ዕፃፍ ጥራይ እዩ ዝረአ ማለት እዩ ሕጂ ብገመት ተእስሩ ስጋሽ ተእሲሩ ዕጥቅኻ ኸውን ማለት እዩ ብሓር ኣብ 73 74 ህዝባዊ ሓይልታት ኣብ ሰለስተ እንከሎ ማለት እዩ ቀዳማይ ወገን ካልኣይ ወገን ሳልሳይ ወገን እንከሎ ታዕሊም ምስ ወዳእና ገለ ምዕፃፍ ገለ ይዓፅፍዋ ነይሮም ከምኡ ከምታ ዘርኣይና ከዓ ንዓፅፋ ነርና ሕጂ ተዓፃፅፋ ሕጂ ትቐኒኢኻ ናይ ገሊኦም ልክዕ ሰጥ ዝበለ ምስቲ ዕጥቂ ናይ ክፉፍ ናይ ቦምባ ቻይና ናይ ጠያይት ልክዕ ብድሕሪኻ ብድሕሪት መልክዕ ፅቡቕ መልክዕ ሒዛ ከይዳ ተዓፂፋ ልክዕ ሰጥ ትብል ነፀላ ተዘይብላ ከማንተ ዓጥቅሲ በዚ ድሕሪኻስ ከምዚ ገለ ዝጎደለካ ከምኡ እያ ትመስል ሕጂ ፅቡቕ ቦታ ሒዛ ነፀላ ኣብዚ 73 74 ማለት እዩ ኣነ መጀመርያ ክኸይድ ከለኹ ነፀላ እታ ኣብ ገዛይ ሒዘ እያ ዝኸይድ ነበርኩ ክሳብ ተዕሊም ዝኸይድ ከምዚ ዘረር እንዳበልኩ እያ ዝኸይድ ነረ ዳሃር ንወታደራዊ ተዕሊ ምስኮትኩ ነፀላ ከመይ ገረካ ዓፅፋ ከም ዘለኒ ነፀላ ድማ ምስተ ዓጢቀ እያ ዘለኹ ክውፈይ ከመይ ገራያ ከም ተመልክዕ ይምሃር ብጉቢአ ዝምሃራ እዚኣ ከምኡ ስለዝኾነ ኮእዮም ተጋደላይ እንታይ ምልክቱ ካላሽን ዓጢቁ ምስ ብሮቱ ክብልሃሎ ልክዕ እታ ዕጥቂ ብድሕረ ካላ ከመይ ዝኣመሰለ ግርማ እዩ ዘለዋ ብጣዕሚ ፅቡቅ ዝኾነ ግርማ ኣለዋ ንሳ ድማ ምልክት ናትካ ናይ ውሕልነትካ እያ
كمان وزالة يكون مالتي أبعد قوم يعني أنا أبعدك قاعد بلدي تي تي جمادات ويت فحصونا يتنات ألاون سأله هني زرعك لما هناك نمت شعات سكير كوين أنا زرعها نسألة مالت نسألة خم نسألة كم ترى شرقي وي كم ترى على با قال ترى أي كنتن نسألة أب صورة إتراب حفشة أب حزب حلتات أب حزب جنبارك أب فيلاي نسألة أكل ناي إتكي ناي حزب جنبار إتكي زباغ يو ملكوعي نسألها خاء وش تقوله أكلت عدك سلا زغنا اتي عدك صفوف زغنا كرسي وي ودنا زلوا يو أبى تعطى ميزان زحلوه عدكي قال أي حزب وحالتات أبعدكو زلو تقداسنات ملكت ناي حيلو ناي تنكاريو ناي صنعاتي مهنياتو وجب جب زبال عدكي حفظق زبال عدكي أب سلطخينات وين نبعلو نتسراويت حيال أي قوروني تعاس في أي قوروني فلو يا عينتي تي تعاس أصفاء دعانو كمو ياتبلي بطن أربعة أنقولة ياتقدد عري كنتات زي رقوق كوينو كومي تعاس إفا أو نستعاس أفاسي أغيلوي أو ياتعاس كتفات حاخة أسرا قال مالا قزيخة من وزدل كاي أبتويت أنكر كنتات قزي زنورو لشعو مالد أبزي خانة نايم كسخاس وان أكل نايت عدك خوينا تخيل أب وان عرفت خاء فقد ناي تأزاز كيتوها بكا يتي فتحني خا دكس نتلاها فتح خيتو هلا أب تعليمات حسكا زي تسلطنوا لي مالتي من هاتون نتلاها تفتح نتركون كا تسترح لقا مالتي زي تأزاز تسبوي لكع خمزي كبراشها مايك تسيتي فقط تحتلو زعينتو بتأزاز بتي زخيد ينيرو ديسيبليناوي ستايو ازوي صنيع مالتي في الله سبعا حمش المودة سي تي ناي صورة كبد وان زنبرو رو كزيعي حج فرد وهولو مالتي شعوقو تقوارات مج حمام مس نفسهم زي علي بكا برخا زنبرو سبات كحبوه خمان تجادلت زي مهانون كفلت وخمان نع أقول ببيلو من مت يا منا مهناتو بس حس بزنك أساسه كربها أحب كتما سلز نورت زهدنا بمول أو نبصمسي بتنت على تخدينهم عدقومن برتومن مشتون نع تخدينهم قريت خبابي نع تشفينهم كامسي باهادك نع عنده حدنا زنت صفرك حرتي بورحة ترش حنت شعات ميتين سبعة شو عتن زكادو كدا ما يود باو جوا إيه زباو جنبار سبن مريتن حرام موزعت تحزام إتا نتلازم للي قاعد كتجدلاي معسكر دحر معسكر نادم سست كتما دحر كتما نحررت فنا تبرها ناتنات نعمل لأيرترا زرقحت أبي سبعة شو عتي كتمات حراك نوز خلنا حلفت مكرونا ينقفان يرون النوح إذا خبيبناين إذا تموكروا سلزنا ورانا كمنا ينقفا تموكرنا أب كرم سايك جمر كله قد مكونت كن دايم عالتي بكامي كيكنا أطوال ماري وقينا كايد
ሓደ ንሜዳ ዝኸዱሎ ዝነበር ግዜ ሲ ኤሬ ኤረና ከተማታት ኮይኑ ማዓስከር ተባለየ ግዜ ይኸይደ ክሳብ ክንደይ ፅንዓት ክሳብ ክንደይ ፍናን ነይሩኒ ኣነ ነቲ ዝነበረኒ ቤልቦቶም ስረ ቆሪፀ ንሜዳ ክኸይድ ከለኹ ወክዛግር ገይረ እንታይ ይስማዕ ነይሩ ኣነ ስከይ ተጋደልኩ ድ ሕጂ ነስ መራ ክምለስ ብል ነይሩኒ እቲ ኣብ ቱርኩኺት ዓወት በፂሑ ዝነበረ ሰውራ ግን ብሰንኪ ዝርያን ምትእትታውን ሓያላን እቲ ኣብ ተጋድሎ ህዝቢ ኤርትራ ዓብዪ ምዕራፍ ዝሓዘ ተባዕ ስጉምቲ እስትራቴጂያዊ ምዝላቕ ኣካየደ እየ ህዝቢ ኤርትራ እዚ ዓርሞሸሽ ዝኾነ ብዝሒ ናይ ኣፅዋርን ሰብን ናይ ፀላኢ ምስ መፀ እቲ ናይ ምዝላቕ ኩነታት ብመርሕነት ብግቡእ ንህዝብን ሰራዊትን ብግቡእ ስለ ዝተሓበረን ዝተጎስጎሰን ዋላ እኳ እቲ ኣብ ኣፍ ደገ ዓወት ኣብ ኣፍ ደገ ስመራ በፂሕኻ ናይ ምምላስ ዝፈጥረልካ ሰሚዒታት እንተነበረ ክትሓብኡ ዘይትኽእል ግድን ነታዊ ዝኾነ ስታያት ግን ንኽውንነት ብግቡእ ተረዲእዎ እዩ ህዝባዊ ሰራዊት ይኹን ህዝብን ኣብቲ እዋን ብኣጠቃላለ መዚንካ ክትሪኦ ከለኻ ተስፋ ምቁራፅ ወይ ከዓ ጠፊእና ኢና ድሕሪ ሕጂ ንምለስ ኢና ዝብል ውዱእ ዝኾነ ናይ ተስፋ ምቁራፅ ሃዋሁ ኣይነበረን ነዚ ኩነታት እዚ ዝድርዖ ከዓ እንታይ ነይሩ ህዝባዊ ሰራዊት እስትራተጂያዊ ምዝላቕ እናገበረ ከሎ ኣብ ኩለ እንተን ኣብ ቀዳማይ ወራር ኣብ ካልኣይ ወራር ንፀላኢ እና ኣጥቀዐ ከቢድ ክሳራታት ኣብ ልዕሊ እዩ ኣብ ሰብን ኣብ ንብረትን እናውረደ እዩ ደዝልቕ ነይሩ እዚ ንባዕሉ ንፀላኢ ዝፈጥሮ ስግኣት ከቢድ ነይሩ ንህዝብና ሰራዊትና ዝነበሮ ሞራል ከዓ ኣዝዩ ልዕሉ እዩ ነይሩ መጋጣሚ ኣነ ኣብ ከባቢ ናይ ግማራት ዘለዎ ናይ ዓደቀ ይሐ ነረ ካብኡ እዩ ነይሩ እቲ ምዝላቕ ካብ ክልተ ጫፍ ማለት እዩ ካብ ደቡብሲ ንሰሜን ክትከይድ ከለካ ክልተ ጫፍ እዩ ስትራቴጂካዊ ምዝላቕ ወታደራዊ ኮንታትና ኣብሲሉና ስትራቴጂካዊ ምዝላቕ ፖለቲካዊ መርገፂና ኣነፂሩና ስትራቴጂካዊ ምዝላቕ ዝያዳ ምስ ህዝብና ክንተሓቆፍ ከም ዘለና ገይሩና ስትራቴጂካዊ ምዝላቕ እቲ ኣብ ነፃ ከተማታት ዝነበራ ህዝብና ምሳና ተጠርኒፉ ኣካል ናትና ኮይኑ ልክዕ ካብቲ ተጋድላይ ብዘይፍለ ደረጃ ኣብ ሓደ መኣዲ ኮይኑ ናይ ሓባር ቃልሲ ክንገብር ከም ዘለና ዝገበረ ስትራቴጂካዊ ምዝላቕ እዩ ምዝላቕ ኣይሐጉሰካን እዩ ንመንእሰያት ግን ኣይሓጉሱና ምክንያቱ ምክዳል ስለ ዝኸልኡና ሕጂ ፈትዮም ፀሊኦም ክወስዱና እዮም ትወስዱና ይኹም ኢልና ሳንጣና ሒዝና መንዲል እዚ ቦርስ እዚ ነፀላና ሒዝና ተበጊስና ኣይ ደንጎና ንውን ውርድ ኢልና ኣብ ደንጎሎ ኣብ እምባትካላ ከምዛ ዝመልሱና ይመሲሉና ፀጉርና ቁሩፅ ቁሩፅ ኣቢልና ዕፅቂ ተገዳዳይ ከመይ ምኳኑ ክንፍትኖ ተበጊስ ዓቕሚ ሰቡን ንዋቱን ዓቂቡ ዘዝለቐ ህዝባዊ ግንባር ኣብቲ እዋነቲ ብዝተፀንበርዎ ኣሽሓት መንእሰያት መሊሱ ጎልበተ ኣብቲ ሓይሊ ፀላኢ ንምድኻምን ንምድምሳስን ዝመረፆ እስትራቴጂያዊ ኣኽራናት ሳሕል ንኣማኢት ኪሎ ሜትራት ዝተዘርግሐ ዘይጠሓስ ዕርድታት ሃነፀ ሕጂ እቲ ኪሎታት ናይቲ ንድፋዓት ዝተሰርሓሉ ኣዕፃው ክትርኢ ከለካኮ ሰብ ድዩ ዝስከሞ ነይሩ ናይ ባሓ ክልተ ሰብ ስከምኡ ስከሙ ሕጂ ተዝምዘንሲ ክንደይ ኪሎ ነይሩ ማለት እዩ እቲ ንዕኡ ተሰኪሙ ብኒሕ ድሃይ ተጋዳላይ ሓንቲ ተነፀብኡ ጥራይ ጉዝጓዝ ካልእ ጉዝጓዝ እዩ ወዲ ይኹን ጓል ብጀካ እቲያ ጉዝጓዝ ካልእ እቲያ ነፀላ ጉዝጓዝ ካልእ እዚ ኩሉ ንፀላ ዘረዓደ ድፋዓት ኣነ ሓንቲ ትገርበን ነበረት ኣብ ከባቢ ናይ በዓል ከባቢ ዕላ ፃዕዳ ሲ ዋርድያ ምስ ወፃና ተማይ ከምታ ትፈልጣ እያታ ዲሲፕሊን መራሕ መስርዕካ ከይፍቀድካ ሲ ኣይትሰትያ ና ነታ ጡፍ ዝበልካ ስኻስ ኣንጭዋ መፅያ ነታ ጥፍጣፍካ ክትወስድ ከላ ክልተ ፍጡራት ኣብ ክልተ ዝተፈላለዩ ህሞት ብሓደ ፅማእት የጋጥሞም ባህርን ኩነትን ማለት እዩ ሕጂ ነዚ ከም ጉቡእ ትወስዶ ስራሕካ እዩ ማለት እዩ ከምዚ ክትገብርን ከላ ግን ኣብ ሓደ ዝተወሰነ ግዜ እታ ጥፍጣፍ ጡፍ ትብላ ዘለካ ከም ማይ ትጥቀመላ ዘላ ኣንጭዋን እዛ ናተይ ጎረሮ ንቒፃ ዘላን ክትርቡ ከምሃናስ እኹል ዝኾነ ምትእማን ነይሩ እዩ እዚ እቲ ድሕረ ባይታ ሓያል ጎል እዩ
ኣብቲ ቀዋሚ ዓውደ ውግእ ጽንኩር ባህሪ ጥሜት ጽምእን ዕርቃንን ተጻዊሩ ኣይሂ ቦምባታት ጸላኢ ኣብ ዝባኑ ኣጽሒቡ ማዕበል ወራራት ዘፍ ኣቢሉ ኣበሳሪ ዓወትን ውሕስ ሓርነትን ምዃኑ ዳግማይ ኣረጋገጸ። ሕጂ ኣብ ሰማንያታት ከዓ መልክዓ እንዳቐይረት ትመጽያ ነጸላ ኸ እዚ ናይ ጥውዮ ነጸላ ዝማዕበለሉ ድሕሪ ምዝላቕ ኣብ ቀዋሚ ድፍዓት ምስ ምዕራድና ነቕ ዘይብል ዕርድታት ሰሪሕና ንጸላኢ ክንከላኸል ኣብ ዝኽኣልናሉ ብድሕሪ ናይ ድፍዓት እውን ንመምሃሪ ድዩ ንመእከቢ ድዩ ንመዕረፊ ድዩ ኣንደርግራውንድ ድዩ ትሕቲ መሬት ኣብ ፀግዕ ጎቦ ድዩ መፅለሊ ድዩ ብዝኾነ ነገር ኣብ ተዛማዲ ቀዋሚ ዝኾነ ህይወት ኣብዚ ናይ ምክልኻል እስትራቴጂ ዝነበርናሉ እዋናት እቲ ነፀላ ዓፂፍካ ከም ዕጥቂ ናይ ምንቅስቓስ እቲ ባህርያቱ ስለ ዘጥፍአ ኮይኑ ስማዕና ንሕጂዚ ናይ ጥውዮ ነፀላ ምምፃእ ዋሓለታት ስለ ዝነበሩ ቆርበት ክስተ ምስ ጀመረ እታ ቦታ ናይ ነፀላ ናይ ክፉፍ ክትከውን ጀሚራ እንዳ ላምፓዲና ክትከውን ጀሚራ እንዳ ቦምባ ቻይና ክትከውን ጀሚራ ሕጂ ነፀላ እንታይ ክትከውን ጀሚራ ማለት ክትጥቕለል ጀሚራ ማለት ነፀላ እዚ ኣብ ዕጥቅና ዕጥቂ በዚሕ እዩ ቡምባታት በዚሕ እዩ ቡምባ ቻይና ዝበሃል በፂኡ ኤፍዋን ዝበሃል ካልእ ቡምባታት ኣብዚ ሕጂ ጣይት ሓደ 300 ካትሽከም ኣብዚ ሕጂ ምስ ጣይት ብስክሊት ኣላ ምቲ ጣይት ካዝና ኣሎ ቡምባታት ኣለዋ ነፀላ ቦታ ይብላል ሕጂ ኣብዚያ ኣብ ሕቆ ቦታ ስኢና ነዚኦም ተዋጊኦማ ንበይና መፂኣ ሕቆና መፂያ ሕጂ ሓደ በዚያ ትክዳና ምስአል ሓደ ከዓ ኣብ ክሳድካ ተጋብራ ክሳልሳይ ኣብ ኢድካ ትጣውያ